ኒ ኳስ ላይ እንዴት ነው? ያው ጥሩ ነኝ። በፊት ተጫወት ነበር ኳስ። ባላይ ቡና ቢቡድን ተጫውቻለሁ ድሮ። ባላይ እግሬ ላይ ትንሽ ጉዳት ደርሶብኝ ያቆምኩት ነው። በቃ ነው አይደል እንዴ? መለ ዴ ያ 5 ሚሊዮን ጉዳይ እኔ እናንተ ነው ያከራከረና ዴ ውሰደው ወንድሜ ነህ። ነኝ ነኝ አባባ ቶሎ በእናትሽ ለራስ ጊዜ ነው ያከራከረው። እንትን ቆይ እሺ እንትን አስር ብር በቃ አንተ ደግሞ በስመ አብ ወልድ 10 ብር አይደል ሰጠኝ አትልም? አዎ በእናትህ ምንድነው ተጨናነቀኝ። በካልሲው ጫፍ አውራ ጣቱ እስኪታይ ካልሲን የሚያረጋው ልጅ እቤት መጥቶ እኮ ጫሚናው ልክ ይልግባ ማምሲ ጀለሴ የልጆች ቤት እንደሆነ ታውቂያለሽ። አንዱ አዛናው ጡጦ መስላ በሙዝ በጧት ከእንቅልፍ ቀስቅሰው ጆሮ ያለው ሲኒ አይታል። ጆሮ ካለው ለምን አጣቡት? ምንም እንደተኛው አንዴ ደግሞ ማረሰውን ገጠመኝ ልንገራችሁ። ሰው በተሰበሰበበት ፋሴ መጥቶ ደማቅ ሙዚቃ ስለነበር ከሙዚቃው ጋር ከቢቱ ጋር አብረ ለቀቁትና ታ ሰው ሁሉ ወደኔ ማፍጠት ጀመረ። ምን እሺ ነው ምናም ብያቸው ለካ የዛ የደማቅ ሙዚቃ ምንጭ ኤርፎኔ ነበር። አስር ያክፍል ከመወዳት ልጅ ጋውኝ አንዱ ጉልቤ መጥቶ ና እንደባደ ምናም ሲልኝ ያው እሷን ለማላ ለማሳፈር ብዬ ሰኒ 30 ጠብቀኝ ምናም ብዬ ልክ ሰኒ 30 ሲደርስ ያው ብራዘር የክረምት እንደመማር ታውቂያለሽ ጳጉሜ ላይ በቃ ንገረኝ። አንዱ አፍላት የሆነች ይክኮነች መጣ አረ የድሮ ፍቅረኛ ወድሻለሁ ይያለ መቆሚያ መቀመጫ ሰጠኛ። ታይ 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 መቀመጫ እንኳን ፈጣሪ ነው የነሳሽ። ዲፈረንስ ቢትዊን ጀነሬሽን ቱ ጀነሬሽን ዲፈረንስ ኢስ ቪዥን የማየት አቅም ነው። ዴትን ቡትገራ ከምትታለል እስቲ መጀመሪያ ኢዳይ ኢዳይ ኢዳን ኪፈል አሁን ማይ አሁን ላይክ ኤቭሪቲንግ ዳሪ ሚላለ ማለት እንትኑ ላይ ላይክ ስትገቡ ገና ሶሻል ሚዲያ ኢንስታግራም ላይ ኢንስታግራም ላይ ሪፍት ቫሊ ዩኒቨርሲቲ ኡን ከአንት ምንድነው ጉንዳን ሶ ጉንዳን አለችኝ። ውጭ ሀገር ነው ያለችው። You thought I was saying aunt? Akis. I thought why does it sound funny? Gundan. I was like petalen de gundan petalen. ሄሎ አሉ ማለበል ዮሐንስ ነኝ። ዮሐንስ ነኝ ምራስን ዘጠኝ ሲደመር አንድ አስር አቤቱ ቀ ነሰነስከው እኮ ይንቀት። ስምንት ሲደመር ሁለት አስር ጅላንፎ ቁመት ብቻ። በነገራችን ላይ ውሻው በጣም የተገራ ነው ስላልኩ ይነሳል ይቀመጣል። በጣም የተለየ ውሻ ነው። ያው እንግዲህ ብዙ ባናወራ ጥሩ ነው። ስለ ውሻ ይሄን ያህል ጊዜ ካወራን ይበቃል ተመልካቾቻችን። ሰባት ሲደመር ሶስት አስር አንተ ኮንን ብትወልድ ታደርሰኛለህ። እኔ እንደገና አንተ ልምከር። ስድስት ሲደመር አራት አስር አምስት ሲደመር አምስት አስር ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
በሩዝ ያለ በሩዝ ዘንድሮ ለባለድ በላንዳ ቡን ኢየሱስ ክፍለ ከተማ ፋራ በአቅም ምን አለ በአቅም እንደንቸ ነቀጣጥ አይቻላል እንደንቸ ነቀጣጥ አይቻላል እንዳንቸ ነቀጣጣ አይቻላል አንተ ለምክርም ለቡጢም አትወርም እኮ አሁን ላንተ ለቡጢ ትሆናለህ በርግማን አልደፋል ምን አለ በቀልተ የዛ ጀማድሚ ካሽላሽ ተይበልት አንተ መጅግት ነብይ ዘይ ደስታተኝ አመት ባልጠላ ምን አለ ባመት ባልጠላ ለነሱ አትስጣቸው እድሜቸው ስላልሞላ ግን ለግን አብራዝ ግን አለች አለ ነገር ግን ያስፈልልተው አረ ጭንቅሉ ሙክሪያት ሙዳ አለው ማን እንካ ጅግድ ይለም በኔ ሆነብኝ ጭንቅላቴ እኛ ትልቅ ነው እንዲህ አረ ጆትክ ነው አረ ሌላ ሰው መቶ ደግፈለበት እንዲህ ጆትክ ነው ጭንቅላቴ እንዲህ አረ ደፈኑ አይሰማኝም አረ ጆሪ ትደፍኖ አልመሰለኝ ወይኔ ጉዴ አረ ወይኔ አረ ወይኔ ጆሪ ለጆሪ ተደፈደ አንተ አናታ ምን አባሽው ምን ነው አላት የጆሪ ተደፍኖ ነው በእናትሽ ግራ ገባኝ እጂ ለካ ቅድስ ክሳዋላ ምታድክ ያለ አትዬ ጃጃው እዴያትሽ እዛ ጭንቅላቴን ለትጨዋት ቆነበለ ጥቂት አተለፍኩት።